ጠቅላይ ሚኒስትር አብይ አህመድ 1 ሚሊዮን በውጭ የሚኖሩ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ገናን በኢትዮጵያ እንዲያከብሩ ያደረጉትን ጥሪ ተከትሎ ከነገ ጀምሮ አቀባበል መደረግ ይጀምራል መባሉ ይታወሳል። በዚህ መሰረት ወደ ሀገር ቤት የሚመጡ ዜጎች በመዲናችን አዲስ አበባ በነጻነት መዘዋወር ይችሉ ዘንድ አስፈላጊውን ቅድመ ዝግጅት ማድረጉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ኮሚሽኑ ከኢትዮጵያውያኑ መምጣት ጋር ተያይዞ ከተማው ውስጥ የሚደረጉ ኩነቶች ያለምንም የጸጥታ ችግር እንዲከናወኑ የሚያግዝ የኢንፎርሜሽን ዴስክ መቋቋሙን ጠቁሟል። ማዶታ የለ ተጨማሪ ያላት። መንግስት በውጭ ሀገር ለሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ያቀረበውን ጥሪ ተከትሎ ለሚመጡ ዜጎች ከነገ ታህሳስ 20 2014 ዓ.ም ጀምሮ ይፋዊ የእንኳን ደህና መጣችሁ ፕሮግራም በወዳጅነት ፓርክ እንደሚካሄድ የብሔራዊ አስተባባሪ ኮሚቴ አስታውቋል። ኮሚቴው ሀገራዊ ጥሪውን ተከትሎ ወደ ሀገር ውስጥ የሚመጡ እንግዶችን ተቀብሎ ለማስተናገድም በቂ ዝግጅት አድርጌያለሁ ነው ያለው። የተለያዩ ኢቨንቶችን አዘጋጅተናል። በዛ ውስጥ ተሳትፎውን የሚገልጽበት ሁኔታ ነው ያለው። ቤተሰቡን ይጠይቃል፣ የተጎዱ ወገኖችን ይጠይቃል። የተለያዩ ሲምፖዚየሞች ይኖራሉ፣ የተለያዩ ኢቨንቶች ይኖሩናል። ወደ ተጎዱበት አካባቢ በመሄድ እንዲሁም ምልከታ ያደርጋሉ። ከዛ ደግሞ የበኩላቸውን አስተዋጽኦ የሚያደርጉበት ሁኔታ የሚመቻቸውናል። አሁን በውጭ ባሉበት ድጋፍ ሞቢላይዝ እያደረጉ ያሉበት ሁኔታ ነው ያለው። ይህንኑ መሬት ለማድረስ ደግሞ በአካል እዚህ ተገኝተው የበኩላቸውን አስተዋጽኦ የሚያደርጉበት ታሪካዊ ኢቨንት ወይም ደግሞ ኩነት ነው የሚኖረን ማለት ነው። በተያዘ ዳያስፖራው በቱሪስት መዳረሻ ቦታዎች ላይ በአገልግሎት አሰጣጥ ላይ ችግር እንዳይገጥመው በቂ ዝግጅት መደረጉም ተጠቁሟል። በሌላ በኩል ዳያስፖራው በአዲስ አበባ በሚኖረው ቆይታ ከተማው ውስጥ የሚደረጉ ኩነቶችን ያለምንም የጸጥታ ችግር እንዲካፈል በቂ ቅድመ ዝግጅት ስራ መከናወኑንና የከተማዋን ጸጥታ ከማጠናከር አንጻር የኢንፎርሜሽን ዴስክ መቋቋሙን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ዝግጅቱ እቅድን ግምት ውስጥ ያስገባ ነው። እቅዳችን ከተለያዩ የጸጥታና የሌሎች ባለድርሻ አካላት ጋር ግምት ውስጥ የገባ ነው። ከዛ ባሻገር እቅዳችን በጥበቃ ዙሪያ ላይ ሲባል ደግሞ ሰፊ ትንታኔ ሊሰጠው ይችላል። በስውርና በግልጽም ጭምር በቂ ጥበቃ ይደረጋል። ከዚህም ባሻገር የኢንፎርሜሽን ሴንተር አለ፣ መስቀል አደባባይ ነው። ይሄ ተዋቅሯል። በነገራችን ላይ ካለንበት የጸጥታ ሁኔታ አንጻር የጸጥታ ኮማንድ ፖስት እንዳለ ይታወቃል። በተጨማሪነት እነዚህን እንግዶች በሰላም መጥቶ እስከሚሄዱ ለማስተናገድ እንዲቻል የኢንፎርሜሽን ዴስክ ተዋቅሯል። ይህም በከፍተኛ የስራ ኃላፊዎች የሚመራ ነው። ከዚህም ባሻገር እንግዲህ የስምሪት አቅጣጫችንንም በመቀየር ጭምር የተለየ ዝግጅት ነው ያደረግነው ማለት ነው። ለፖሊስ አባላትም ዳያስፖራውን በምን መልኩ ማስተናገድ እንዳለባቸው በቂ ገለጻ መሰጠቱን የሚናገሩት ኢንስፔክተር ማርቆስ ህብረተሰቡም የተለመደ ትብብሩን እንዲያደርግ ጥሪ አቅርበዋል። ዳያስፖራዎቹ በሚሄዱባቸው፣ በሚንቀሳቀሱባቸው፣ በሚዝናኑባቸው፣ በማንኛውም ቦታ ላይ የሚያየው የተለየ ነገር ካለ ለፖሊስ መረጃ በመስጠት ጥቆማ ማድረግ ያስፈልጋል። በሆቴሎች አካባቢ ላይ ማንነታቸው የማይታወቁ በጉረ ልውጦች ወይንም ደግሞ የጋይድ ስራ ነው የምንሰራው አስተርጓሚዎች ነው ምናምን በሚል እንቅስቃሴ የሚያደርጉም ሰዎች በዛ አካባቢ ላይ ምንም አይነት እንቅስቃሴ እንዲያደርጉ አይፈቀድላቸውም። ስለዚህ ፖሊስ ከሚሰራው ስራ ጎን ለጎን ህብረተሰባችንም ሁሌ ከፖሊስ ጋር አጋሮ ነው። ፖሊስ የሚሰራቸውን ስራዎች በማገዝ በኩል መረጃ በመስጠት በኩል መረጃዎች ደግሞ መስጠት ሲባል ቆይቶ አይደለም፣ ወዲያው የመረጃ ልውጣችንን ጠንከር በማድረግ ሰላማችን አስተማማኝ እንዲሆን የምናደርገውን ጥረት ህብረተሰቡ እንዲያግዘን በዚህ አጋጣሚ መልዕክት እናስተላልፋለን። ኢንስፔክተሩ ዳያስፖራው የራሱን ደህንነት ከማስጠበቅ አኳያ ሊያደርጋቸው ስለሚገቡ ቅድመ ጥንቃቄዎችም እንዲሁ ይህም ብለዋል። ዳያስፖራዎች ምናልባት የሀገራችን ወቅታዊ ሁኔታ በተለይ የከተማችን ተጨባጭ ሁኔታ በጣም ተለይ የሚለወጥባቸው መንገድ የሚጠፋባቸውም ዳያስፖራዎች ሊኖሩ ይችላሉ። ስለዚህ ትክክለኛውን መረጃ ማግኘት የሚጠበቅባቸው ከፖሊስና ከጸጥታ ኃይሎች እና በዚህ ዙሪያ ላይ ካሉ ከሌሎች ባለድርሻ አካላት ነው እንጂ ማንኛውንም ሰው መረጃ ለመቀበል መረጃ እንዲሰጠው ለማድረግ የሚደረገው ጥረት ምናልባት ሌላ ችግር ያለበት ሰው ከሆነ ወንጀል እንዳይፈጸምባቸው ራሳቸውን ጥንቃቄ ማድረግ አለባቸው። ሁልጊዜ በሚሳፈሩባቸው ተሽከርካሪዎች ውስጥ ከመግባታቸው በፊት የተሽከርካሪ ሁኔታ ማየት ያስፈልጋል። ሰሌዳ እንዳለው እና እንደሌለው ማረጋገጥ አለባቸው። ስለዚህ በዚህ በጸጥታ ዙሪያ ላይ ያሉ ግለሰቦችን መረጃ በመስጠትም ሆነ በመቀበል ከሁሉም በላይ ደግሞ የፖሊስ የመረጃ ስልክ ቁጥሮችን በመያዝ ማንኛውም ነገር በሚያጋጥማቸው ሰዓት ላይ ለፖሊስ ቶሎ መረጃ በመስጠት ተባባሪ እንዲሆኑ
ራሳቸውን ኮንጀል እንዲጠብቁ በዚሁ ለነሱም መልስ ማስተላለፍ እንወዳለን። በዚሁ ጋር ተያይዞ የዳያስፖራ ኤጀንሲ በተላቁ ጉዞ ሀገር ቤት ጥሪ መሰረት ወደ ኢትዮጵያ ለሚመጡ የዳያስፖራ አባላትን የሚያስተናግድ ወጥ የሆነ የኦንላይን የመረጃ ድረገጽን ይፋ አድርጓል። ይህም የዳያስፖራውን የቆይታ ጊዜ የተቀናጀ ቀልጣፋና ውጤታማ ለማድረግ የሚያግዝ ነው የተባለ ሲሆን ለዳያስፖራው ሁለገብ መረጃ የሚያቀርብና የአባላቱን መረጃዎችም ለማሰባሰብና ለማደራጀት ያስችላል ነው ያለው ኤጀንሲው። ከዚሁ ጋር በተያያዘ ወደ ሀገር ቤት ለሚመጡ የዳያስፖራ አባላት ከተዘጋጁት መርሃ ግብሮች መካከል ከታህሳስ 25 እስከ 27 2014 ከጦርነቱ ጋር ተያይዞ ከአካባቢያቸው የተፈናቀሉ ዜጎችንና የተጎዱ አካባቢዎችን መጎብኘት እንዲሁም ታህሳስ 28 እና 29 ደግሞ ገናን በላሊበላ እንዲያከብሩ መታቀዱ ተሰምቷል።